የመጀመሪያዋ ሴት ሙስሊም በል የመጀመሪያዋ ሙስሊም ሴት ነብዩ ሰለላሁ ዐለይሂ ወሰለምን የተከተለች እናታችን ኸዲጃ ረዲየላሁ ዐንሃ ናት። ሱብሃንአላህ የኸዲጃ ፈድል መቼም ተቆጥሮ የሚያልቅ አይደለም። አቶ አወል ከባለፈው ፕሮግራም በኋላ አንድ ነገር እያስታወሱኝ ነበር። ኸዲጃ ይህን ያክል ክብር ያላት ሴት ሆና እያለ ብዙ ጊዜ ታሪኳ ለምንድን ነው የማይነገረው? በእሷ ስም ለምንድን ነው መድረሳ የማይጠራው? በእሷ ስም መስጂዶች ለምንድን ነው በብዛት ሲጠሩ ማንሰማው? መራኪዞች በእሷ ስም ለምን አይጠሩም? ኢንሻአላህ ይህንን ፕሮግራም የምትከታተሉ በመላው ዓለም የምትገኙ ሙስሊሞች የኸዲጃን ስም ከፍ እንድናደርግ አደራ እላለሁ። ኢንሻአላህ ኸዲጃ ሞዴል ናት፣ አርአያ ናት። ኸዲጃ ለምርጥ ሚስት አርአያ ናት፣ ለምርጥ እናት አርአያ ናት፣ ለምርጥ የሥራ ሰው ሴት ሆና ቢዝነስ ውመን ምርጥ ምሳሌ ናት ኸዲጃ ረዲየላሁ ዐንሃ። ኸዲጃ የመጀመሪያዋ ሴት ናት። እንደውም ከሰዎች ሁሉ መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም የተቀበለችው እሷ ነች። የመጀመሪያ ወሕይን የሰማችው እሷ ናት። ሱብሓነላህ ወሕይ መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም መጠው ጅብሪልን አየሁት እንዲህ አለኝ ብለው ወሕዩን መጀመሪያ ያደረሱት ለማን ነው? ለኸዲጃ ረዲየላሁ ዐንሃ ነው። ከረሱሉ ሰለላሁ ዐለይሂ ወሰለም አፍ መጀመሪያ ቁርአንን የመጀመሪያውን ቁርአን አንቀጽ የሰማችው ይቺው ሴት ነች። ከነቢዩ ሰለላሁ ዐለይሂ ወሰለም ድምፅ አፍ ይህንን ቁርአን ሰምታ መጀመሪያ የቀራችው እሷ ናት በእስልምና ታሪክ። አላሁ አክበር። ከነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ሰላትን የተማረችው እሷ ናት። ላኢላሃ ኢለላህ ፈድላ ማንም ይደርስባት አይደለች። ጅብሪል ዓለይሂ ሰላም ረሱሉን ሰለላሁ ዐለይሂ ወሰለም ውዱ አደራረግ አስተማራቸው። ውዱ እንዴት እንደሚያደርጉ አሳያቸው። እሳቸውም ውዱ አደረጉ። ሰላት እንዴት እንደሚሰግዱ አሳያቸው። ተከትለውት እሳቸውም ሰገዱ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤት መጠው ውዱ አደራረግ መጀመሪያ አስተማሩ ለኸዲጃ ረዲየላሁ ዐንሃ። ተከትላ እንድትሰግድ ሰላት አሰጋገድን መጀመሪያ አስተማሩ ለሷ። ያ አላህ የኸዲጃ ቤት በእስልምና ታሪክ የመጀመሪያው ቤት ነው ቁርአን የተቀራበት ቤት። ላኢላሃ ኢለላህ። ከጋር ሒራእ በኋላ ከሒራእ ዋሻ በኋላ የመጀመሪያው ቤት ነው ጅብሪል ዓለይሂ ሰላም ወሕይ ያወረደበት። ያ አዩሃል ሙደሲር ቁም ፈአንዚር ሲባሉ የኸዲጃ ቤት ውስጥ ሆነው ነቢ ሰለላሁ ዐለይሂ ወሰለም። እንዲህ ክብር ያላት ታላቅ ሴት ነች ኸዲጃ። ሁለተኛው ሰው የመጀመሪያዋ እስልምናን የተቀበለችዋ እንግዲህ በሚስጥር ነው ዳዕዋው ብያለሁ። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ አምና የተቀበለቻቸው ነቢይነታቸውን ረሱልነታቸውን ኸዲጃ ነች ረዲየላሁ ዐንሃ። ሁለተኛው ሰው ማን ነው? ከአቡበክር በፊት ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ያጎታቸው ልጅ የሆነው ዓሊይ ብን አቢ ጣሊብ ነው። ረሱሉ ዓለይሂ ሰላቱ ወሰላም እሳቸው ዘንድ ያሳድጉት የነበረ ከሕፃናቶቹ መጀመሪያ ያመነ ዓሊይ ነው። በስንት ዓመቱ? በአብዛኛው ዑለማዎች ዘንድ በ10ኛ ዓመቱ ሸሃዳ የያዘ የመጀመሪያው ሕፃናት ከሕፃናት ደግሞ ዓሊይ ብን አቢ ጣሊብ ነው። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ከኸዲጃ ጋር ሰላት አብሮ የሰገደ የመጀመሪያው ሕፃን ደግሞ እሱ ነው ማለት ነው። ባዕድ አህሊል ዒልም ምን ብለዋል? ነቢዩ ሰለላሁ ዐለይሂ ወሰለም የሰላት ሰዓት በሚደርስባቸው ጊዜ
ወደ መካ ተራሮች ጎራ ይላሉ ወይም ሸዕብ ወደ ጣሻ ይገባሉ። ነቢ ሰለላሁ ዐለይሂ ወሰለም አብሯቸው ዓሊይ ብን አቢ ጣሊብ ተደብቆ አባቱንም አጎቶችንም ተደብቆ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብሮ ጫካ ይገባ እንደነበር ታሪክ ጸሐፊያን ጽፈዋል። ፈዩሰሊያኒ ሁለቱ ነቢዩ ሰለላሁ ዐለይሂ ወሰለም እና ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ 10 ዓመት ወጣት ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ተከትሎ ሄዶ ሰላት አብሯቸው ይሰግድ ነበር። ምሽት ደንገዝገዝ ሲል ወደ ቤታቸው ይመለሱ ነበር። ሶስተኛው ሰው ዘይድ ብኑ ሓሪታ ረዲየላሁ ዐንሁ። ዘይድ ብኑ ሓሪታ ሒቡ ረሱልላህ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ አፍቃሪ በመባል የሚታወቀው ዘይድ እብኑ ሓሪታ። ዘይድ እብኑ ሓሪታ ከመዋሊዎች መዋሊ ማለት አገልጋዮች የነቢዩ ሰለላሁ ዐለይሂ ወሰለም አገልጋያቸው ነበር። ከአገልጋዮች ውስጥ የመጀመሪያው የሰለመው ዘይድ እብኑ ሓሪታ። ዘይድ እብኑ ሓሪታ ለነቢዩ ሰለላሁ ዐለይሂ ወሰለም አገልጋይ ሆኖ በባርነት ሲያገለግል አባቱና አጎቱ ከሩቅ አገር መጠው ነቢዩን ሰለላሁ ዐለይሂ ወሰለም እባክህን ልጃችንን እንክፈልና ነፃ ይሁንልን ብለው መጠው ነበር ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወዱት ነበር ዘይድ ብን ሓሪታን፣ እሱም እጅግ በጣም ይወዳቸው ነበር። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እኔ በዘይድ ላይ ገንዘብ አልቀበላችሁም አሉ። እሱ ፈቃደኛ ከሆነ ወደ እናንተ ለመሄድ ጠይቁትና በነፃ ውሰዱት አሉ ነቢ ሰለላሁ ዐለይሂ ወሰለም። ዘይድ ብን ሓሪታ ተጠየቀ። ምን አለ? ማ አና ቢለዚ አኽታሩ ዐለይከ አሐደን ወአንተ ሚኒ ቢመንዚለት ልአቢ ወልዓም። አንተ የአላህ መልእክተኛ ሆይ ካንተ ላይ ሌላን ሰው የምመርጥ ሰው አይደለሁም። አንተ እኮ ለእኔ የአባትና የአጎት ያክል ነህ። ካንተ ላይ አልመርጣቸውም እነሱን አለ። ነቢዩም ሰለላሁ ዐለይሂ ወሰለም እሱ ፍላጎቱ ካልሆነ እንግዲህ አስገድጄ ለእናንተ ልሰጣችሁ አልችልም አሏቸው። እነኛ አባቱና አጎቱ ምን አሉ? ወዮለትህ አሉት። ወይ ሐቅ ወዮልህ፣ ነፃነት ልንሰጥህ መጣን፣ አንተ ባርነትን ትመርጣለህ እንዴ አሉት። ዘይድ ብን ሓሪታ ዘይድ ምን አለ? ነዓም ወኢኒ ረአይቱ ምን ሃዛ ረጁል ሸይአን ማ አነ ቢለዚ አኽታሩ ዐለይህ አሐደን አበዳ። ነቢዩ ሰለላሁ ዐለይሂ ወሰለም አስተውሉ፣ ከመላካቸው በፊት ነው ይህ ነገር የሆነ፣ ነቢይ ከመሆናቸው በፊት ነው። እኔ እዚህ ሰውዬው ላይ ያየሁት ነገር አለ፣ በሱ ላይ ማንንም አልመርጥም አለ። ያየሁት ነገር አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚያየው ባህሪ ሁኔታቸው ማርኮታል። እዚህ ሰውዬ ላይ ያየሁት ነገር አለ፣ በሱ ላይ ማንንም አልመርጥም ብሎ እሳቸው ዘንድ የቀረ ነው ዘይድ ብኑ ሓሪታ። ነቢዩ ሰለላሁ ዐለይሂ ወሰለም የጎዲፈቻ ልጃቸው አድርገው ይዘውት ነበር። ዘይድ ብኑ መሐመድ ተብሎ ይጠራ ነበር። የሙሐመድ ልጅ ዘይድ ተብሎ ይጠራ ነበር። ይህ ጉዲፈቻ ከመከልከሉ በፊት በእስልምና ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው አድርገው ይጠሩት ነበር። ጉዲፈቻ ሲከለከል አላሁ ስብሓነሁ ወተዓላ ክልከላውን በነቢዩ ሰለላሁ ዐለይሂ ወሰለም ሲጀምር ዘይነብ አግብታው ነበረ። ፈለማ ቀዳ ሚንሃ ዘይዱን ወጠረን ዘወጅናከሃ፣ ዘይነብን አግባ ተባሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዘይነብ የዘይድ ሚስት ናት። በዓረቦች ባህል የጎዲፈቻ ልጅ ማለት እንደ ልጅ ነው የሚቆጠረው። እንደ ልጅ የሚቆጠረውን ነገር የልጅን ሚስት እሱ ሲፈታት አግባ ተባሉ ነቢ ስ ላ ሰለም። በጣም ከባድ ነበር ለነቢዩ ዓለይሂ ሰላቱ ወሰላም። ግን ያ ደግሞ የጎዲፈቻ ሕግ መጣስ ያለበት እንደገና ያ ትክክል እንዳልሆነ መታየት ያለበት በነቢ ስ ላ ሰለም
መሆን ነበረበት። ዘይነብን ረሱል ዓለይሂ ሰላቱ ወሰላም አግብተዋታል ማለት ነው። ልባቸው ላይ ትንሽ የሆነ ነገር ሲሰማቸው አተኽሸ ናሰ ወላሁ አሐቁ አን ተኽሻህ የተባሉበት ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የቁርአን አያዎችን የሚደብቁ ቢሆኑ ኑሮ እቺን ይደብቁ ነበር ተብለዋል። ትፈራለህ እንዴ? ሰው ትፈራለህ? አላህን ነው ልትፈራው የሚገባ። እቺ ውስጣቸው ላይ ያለችዋን ነገር አወጣ ማለት ነው። አላህ ግልጽ ነው አለ። ዘይድ እብኑ ሐሪታ ሌላኛው በነቢዩ ዓለይሂ ሰላቱ ወሰላም ያመነው ሰው ነው ማለት ነው ከዓሊ ብን አቢ ጣሊብ በኋላ። ከዛ በኋላ የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች በሙሉ እስልምናን ተቀብለዋል። ዘይነብ፣ ኡሙ ኩልቱም፣ ፋጡማ፣ ሩቀያ ሁሉም እስላምን ተቀብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም አምነው ሸሃዳ አድርገዋል። ለምን? አባታቸው ላይ ያዩት መልካም እንጂ ሌላ ምንም ነገር አልነበረም። ቀሪብ የሆነ በጣም ቅርብ የሆነ ሰው በምሉእነትህ ሲመሰክርልህ ሐቂቃ ጥሩ ባህሪ ነው ያለህ ማለት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩኩም ሊአህሊሂ ያለ። ከእናንተ ውስጥ ምርጥ ሰው ማለት ለቤተሰቦቹ ምርጥ የሆነ ሰው ነው። ለባለቤቱ ምርጥ የሆነ ሰው ነው። ለሌላ ሰው ምርጥ መሆን ይቻል ይሆናል። ለባለቤትህ ለቤተሰቦችህ ጥሩ መሆን ግን ሁሌም ጥሩ መሆን ያስፈልገዋል፣ በጥሩነት ለመመስከር ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም እጅግ መልካም በመሆናቸው ሑስነ ሲራቸው ባህሪያቸው እጅግ ጥሩ በመሆኑ አንድም የቤተሰብ አባል ወደ ኋላ አልቀረም። እሳቸው የሚያሳድጉት ዓሊይ ብን አቢ ጣሊብም፣ አገልጋያቸው ዘይድ ብን ሐሪታ፣ ልጆቻቸው እነ ዘይነብ፣ ኡሙ ኩልቱም፣ ሩቀያ፣ ፋጡማ፣ ባለቤታቸው ኸዲጃ ሁሉም የቤተሰብ አካል ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ ሪሳላቸውን የተቀበላቸው ሰው ናቸው ማለት ነው። ለዚህ ነው የነቢዩ ሰለላሁ ዐለይሂ ወሰለም በይተ ኑቡዋ ምርጥ አርአያ የሚሆነው ለቤቶች ሁሉ ማለት ነው። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ቤት የመጀመሪያው ቁርአን የተቀራበት ቤት ነው። የመጀመሪያዋን ሙእሚን የሆነች ሴት የያዘ ቤት ነው። መጀመሪያ ሰላት የተሰገደበት ቤት ነው። ሙእሚኖች የተሰባሰቡበት፣ ቀዳሚ እስልምናን የተቀበሉ ሰዎች የተሰባሰቡበት ቤት ነው። አንድም የቤተሰብ አባል ወደ ኋላ ያላለበትና ሁሉም የቤተሰብ አባል ሪሳላውን የተሸከመበት ቤት ነው ማለት ነው። እዚህ ላይ ከምንም በላይ ግልጽ የሚሆነው ትምህርት ምንድነው? ኢስላም ከመጀመሪያ ጀምሮ ግለሰብን ማነጽ ላይ እንዳተኮረ እንማራለን። ፈርድ ሙስሊም ግለሰብን ወኩሉሁም አቲህ የውመል ቂያመቲ ፈርደን፣ የቅያማ ቀንም አንድ ግለሰብ ብቻውን ነው አላህ ፊት የሚቆመው። ለእያንዳንዳችን ብቻችን ነው የምንጠየቀው። በጀማዓ ጥያቄ የለም። ግልጽ ነው አለ። እያንዳንዱ ሰው በተናጠል በነፍስ ወከፍ ነው የሚጠየቀው። እስልምናም ተእሲስ ሲደረግ ከግለሰቦች ነው የጀመረው። እነኛ ምርጥ ግለሰቦች ተሰብስበው ቤተሰቦች ይፈጥራሉ። እነኛ ምርጥ አላህን የሚፈሩ ቤተሰቦች ማህበረሰብን ይፈጥራሉ። በዛ መልኩ ሐዳራ አልእስላሚያ እስላማዊ ስልጣኔን እውን ማድረግ ችለዋል። በአላህ ሕግ የሚመራን ስልጣኔ ለሰው ልጅ ማስተዋወቅ ችለዋል ማለት ነው። ዑለማዎች 10 ባህሪ ይጠቅሳሉ። ፈርደል ሙስሊም ግለሰብ ሊጎናጸፋቸው የሚገቡ 10 ባህሪያቶች አሉ። የመጀመሪያው ሰሊሙል ዐቂዳ፣ እምነቱ ከተለያየ ግድፈት የጸዳ መሆን አለበት። ዐቂዳው የተስተካከለ መሆን አለበት። ስለ አላህ ያለው እይታ ጥርት ያለ መሆን መቻል አለበት። ከባዕድ አምልኮ ከሽርክ የጸዳ እምነት ያስፈልገዋል። አላሁ ስብሓነሁ ወተዓላን ከማንም ጋር ሳያመሳስል ለይሰ ከሚስሊሂ ሸይ፣ እሱን የሚመስል አንዳች የለም ብሎ አላህን ሊያጠራው ግድ ይለዋል ማለት ነው።
ይሄ የመጀመሪያው ነቢዩ ሰለላሁ ዐለይሂ ወሰለም የለፉበት ትልቁ ጉዳይ ዓቂዳ እምነት። ይህ ሲስተካከል ቦታው ደግሞ ልብ አይደል? ልብ ከተስተካከለች አካል ይስተካከላል፣ ሁሉም ነገር ይስተካከላል። እሱ ላይ ብልሽት ካለ ብዙ ነገር ይበላሻል። ፈሊዛሊክ የመጀመሪያው የአንድ ሙስሊም ባህሪ መልካም የሆነ ጽድት ያለ ጤናማ ዓቂዳ ሊኖረው ይገባል። ሁለተኛው ዓቂዳ ብቻውን ትርጉም የለውም፣ መታዘዝ ሊከተለው ይገባል። ዒባዳው የተስተካከለ መሆን አለበት። በአላህ አምኛለሁ ብሎ አላህ ያዘዘውን የማይፈጽም ዒባዳ የማያደርግ ከሆነ ያ እምነት መገለጫ አጥቷል ማለት ነው። አለ ግልጽ ነው። መገለጫው በዒባዳ ነው። አልዒባደቱ እስሙን ጃሚዑን ሊኩል ማ ዩሕቡሁ ላህ ወየርዳሁ። አላሁ ስብሓነሁ ወተዓላ ለሚወደው ነገር በሙሉ የተሰጠ ስያሜ ነው። አላህ ዐዘ ወጀል የፈቀደው የወደደው ነገር በሙሉ ዒባዳ። ያ ዒባዳ ንግግር ሊሆን ይችላል፣ ስራ ሊሆን ይችላል፣ የውስጥ ሊሆን ይችላል፣ ውጫዊ ሊሆን ይችላል። በማንኛውም ሁኔታ የአንድ ሙእሚን ሐያት ዒባዳ። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ። ይህ መሰረታዊ ነው ማለት ነው። ሙሉ ሐያቱን ለአላህ ማስገዛት ይኖርበታል። ጠይብ ዒባዳው ፍሬው ምንድን ነው? ሁለት ነገር ያዛችሁልኝ አለ። አንደኛው ምንድን ነው? ዓቂዳ እምነት። ሁለተኛው ዒባዳ። ዒባዳ የተስተካከለ መሆን አለበት። እነዚህ ሁለቱ ሌላ ፍሬ አላቸው። ሑስነል ኹሉቅ ስነ ምግባሩ ያማረ መሆን መቻል አለበት። ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ፣ እኔ የተላኩት መልካም ስነ ምግባር ላሟላ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሪሳላቸው ዋነኛ ግብ የሰው ልጅ ጥሩ ሰው ማድረግ እንደሆነ፣ ከባዕድ አምልኮት ሲርቅ፣ አላህ ያዘዘውን ሲፈጽም፣ አላህ ከከለከለው ነገር ሲርቅ ስነ ምግባሩ ያማረ ይሆናል። ከራሱ ጋር ይታረቃል፣ ከቤተሰቡ ጋር ይታረቃል፣ ከጎረቤቱ ጋር ይታረቃል፣ ከአካባቢው ሰዎች ጋር ይታረቃል፣ ከሰው ዘር ጋር ይታረቃል። መልካም ነገር ነው የሚያበረክተው። ጥሩ ስነ ምግባር ሊኖረው ይገባል። ሶስት ያዛችሁልኝ። አራተኛ ሙእሚን ቀዊየል ጅስም፣ ጤናውን መጠበቅ አለበት። አካለ ብርቱ መሆን መቻል አለበት። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም የቁል አልሙእሚኑ አልቀዊዩ ኸይሩን ወአሐቡ ኢለላህ ሚነል ሙእሚኒ አልደዒፍ ወፊ ኩሊን ኸይር። ጠንካራ ሙእሚን ከደካማ ሙእሚን የበለጠ አላህ ዘንድ ተወዳጅ ነው። ሁለቱም ግን ኸይር አላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እዚህ ጤናማ መሆን አለበት። እንደነ ዑመር ብን ኸጣብ ረዲየላሁ ዐንሁ እንደነ ኻሊድ ብን ወሊድ ሁለት ዛፍ በአንድ ጊዜ መንቀል ይችሉ ነበር ይባላል። ብርቱ ነበሩ። ያ አይነት እንደኔ ደካማ እንዳትሆኑ ማለት ነው። ጠንካራ ሊሆን ይገባዋል።